Yazı yazıyorsun. Aha. Arkasını da koyup da böyle çaktırmadan okuyabiliyor musun? Şurada mı? Aha. Ha evet. Hi, selam selam. Andate iku nyeh na par kama malachu. Already labzu gizi video sa sa ko ichala ina. Ya huni thoughts sa ta unchachu no na zari ba dizina malachu mekanu kajamara and ule sa mata na normal. Sela Turkish scholarship le nagachu. Already bazi or ba haya no masel or ba asser we ba haya jamuru na bara Turkish scholarship apply ማድረግ የምፈልጉ ሰዎች ለማሳወቂያ ያለው ያው አፕላይ ለማድረግ የሚያስፈልጋችሁን ነገር ኦልሬዲ ታውቁታላችሁ። ከዚህ በፊት በሰራነው ቪዲዮ ላይ ነግረናችሁ ነበር። ፓስፖርት ወይ ደግሞ መታወቂያ፣ ፓስፖርት ቢኖራችሁ ይበለጠ ይወደዳል። 12ኛ ክፍል ተማሪ የሆናችሁ ሰዎች፣ ኦልሬዲ ገና ውጤት ያልመጣላችሁ ሰዎች የፈርስት ሲሚስተር ውጤታችሁን መጠቀም ወይ ደግሞ ሰከንድ ሲሚስተር ውጤት ካርድ ነገር ካለ እሱን መጠቀም ትችላላችሁ። ከዛ ውጭ ያው ሌተር ከሰውም ሪፈረንስ ሌተር ምናምን የመሳሰሉ ስገቡ ኦልሬዲ ታያላችሁ። ሊንኩን ከስር አስቀምጥላችኋለሁ። ጥያቄ ካላችሁ በቴሌግራም ላይ መጠየቅ ወይ ደግሞ ኮሜንት ላይ ማስቀመጥ ትችላላችሁ። በዲቴይል ደግሞ ቪዲዮዎችን ሌሎች የተፖስቱ ቪዲዮዎች አሉ፣ እነሱን አስቀምጥላችኋለሁ ሊንክ ላይ። አፕላይ እንዴት እንደምታደርጉ ዌብሳይቱ ላይ የሚያስቸግራችሁ ነገር ካለ እንድታዩ ኦሪ ዌብሳይት ላይ ብዙ ቋንቋዎች አሉ፣ የሚችሉትን ቋንቋ መርጣችሁ መጠቀም ትችላላችሁ። እና በቅርቡ አዳዲስ ቪዲዮዎች እንደ አዲስ ለመጀመር እሞክራለሁ። ጥያቄ ካላችሁ መጠየቅ አትርሱ። ለቻናላችን አዲስ ከሆናችሁ ደግሞ ሰብስክራይብ ማድረግ አትርሱ። That's all. Namaskar. Subscribe, like, mara gatish. Bye bye.